የኢትዮጵያ ምድር ባቡር ኮርፖሬሽን ያሹልዲያ ሐራገበያ የባቡር ፕሮጀክት ግንባታን እንደገና ወደ ስራ ለማስገባት እንቅስቃሴ መጀመሩን አስመልክቶ በኮምቦልቻ ከተማ ለጋዜጠኞች አስቆምኝታል። አሁን ምን ገኘው አዋሽ ወልዲያ ሐራገበያ የባቡር መስበር ዝርጋታ አካል የሆነው የኮምቦልቻ ጣቢያ ላይ ነው። ይሄ ባቡር መስበር ባለፉት አመታት ከፍተኛ ስራ ተሰርቶበት 99% አፈጻጸም ደርሷል። ነገር ግን ባለፈው አመት አሸባሪ ህዋት በአካባቢው በፈጸመው ከፍተኛ ዝርፊያና ወድመት ምክንያት የባቡር ጣቢያው ከፍተኛ ችግር ተጋርጦበታል። ኮርፖሬሽኑ በሰጠው መግለጫም ከጦርነቱ በፊት የፕሮጀክቱን ንብረቶች ለማሸሽ የተሞከረ ቢሆንም ንብረቶቹ ላይ ከፍተኛ ዝርፊያና ውድመት ተፈጽሟል ብሏል። አሁንም ከጦርነቱ ውጭ ሆነው በተለያዩ የጸጥታ አደረጃጀቶች ምክንያት ኮርፖሬሽኑ ያልተቆጣጠራቸው ንብረቶች እንዳሉም የኢትዮጵያ ምድር ባቡር ኮርፖሬሽን ምክትል ስራ አስፈጻሚ ኢንጂነር በኃይሉ ስንታየው ተናግረዋል። ፕሮጀክቱ ላይ በርካታ ንብረቶች አሉ። በጣም ግዙፍ ፕሮጀክት ነው። 390 ኪሎ ሜትር ድረስ የሚሆንና ወደ 1000 ሄክታር ላይ ያረፈ በያገሩ የተንጣለለ ፕሮጀክት ነው። በጣም በርካታ ንብረቶች በኮንትራክተሩ ባለቤትነት ስም ያሉ መኪኖች፣ ማሽኖች፣ መለዋወጫዎች፣ ጥሬቃዎች፣ በርካታ ቁሳቁሶች ያሉበት ፕሮጀክት ነው። እነዚህን ንብረቶች ወራሪው ኃይል በየመንገዱ ከካምፖቹ በማውጣት በየመንገዱ የበታተነበት ሁኔታ አለ። እነሱን ንብረቶች ግብረ ኃይል በማቋቋም ወደ አቅራቢያ ካምፖች በማስገባት ላይ እንገኛለን። ሙሉ በሙሉ በሚባል ደረጃ ፕሮጀክቱ የጥበቃ ድርጅት ቁጥጥር ስር ይገኛል። አንዳንድ የተወሰኑ ቦታዎች ላይ ከተለያየ የጸጥታ አደረጃጀት ጋር ተያይዞ አሁንም ድረስ በቁጥጥር ስር ያልሆናለ ከሚመለከታቸው አካላት ጋር በስፋት እየተነጋገርን እንገኛለን። የባቡር ፕሮጀክቱ ተቋራጭ ንብረቶችን እንዲሰበስብ ለቀረበለት ጥሪ ምላሽ አልሰጠም ያሉት ምክትል ስራ አስፈጻሚው ተቋራጩ ያቀረበውን የካሳ ጥያቄ ለመመለስ የተዘረፉና የወደሙ ንብረቶችን በጥናት ለመለየት እየተሰራ ስለመሆኑም ተናግረዋል። በአሸባሪ ኃይሉ የተዘረፈው የወደመው ንብረት ምን ያህል እንደሆነ፣ የቀረው ንብረት ምን ያህል እንደሆነ፣ በዚህ መሀል ደግሞ የተዘረፉ ንብረቶች ምን ያህል እንደሆኑ የማጥናት ስራ ነው የምናደርገው። ከዛ በመቀጠል ኮንትራክተሮቹ የይገባኛል ጥያቄ ያቀርባሉ። ያው በጦርነት ወይም በፎርስ ሜጀር ምክንያት የደረሰ ጉዳት ስለሆነ ያ ጉዳት ተገቢው መጠን ምን ያህል ነው የሚለውን ያው ህጋዊ መስመሩና የውል መስመሩን ተከትሎ በመፍታት ስራውን ማስጀመር ይሆናል ማለት ነው። የኢትዮጵያ ምድር ባቡር ኮርፖሬሽን ከአዋሽ ወልዲያ እያስገነባ ያለው 390 ኪሎ ሜትር የባቡር መስመር ግንባታ ከ1.6 ቢሊዮን ዶላር በላይ በጀት የያዘ ነው።